ድራይቨር አርገህ ታቃል? ድራይቨር ነው እዛ ኦቨር ነው መስራው። አይ እዚህ ነው እዚህ ራሱ ድራይቭ ታረጋል? አሁን ለምን ሙሉ ለሙሉ እንካ እዛም በኢንተርናሽናል ንዳ። አሜን። ማለት ድራይቨር እንደሆነ ነው ከነገርኩት የሚያመጣለትን ደሞ የሚከለክለው የለም። የት ነው ትሄዱት? አይ እኔ አሜሪካና ካናዳ ከቪዛ አለኝ። ባለቤቴ አልፈቀደላትም እኮ አሁን ይፈቅዳሉ። አሜን። ጠቅላላ እኮ ይሄዳሉ። አሜን። ማለት ዝም ብዬ አይደለም መጸልየው በመሪት ነው መጸልየው። ማሚ አንቺም ስቴጅ ዝትዝናኛ አለው። አሜን። እግዚአብሔር አጨንጋፊው መንፈስ መጥቻለሁ አለ። አሜን። ኮንፊውስ ዶና አላንተ ሞሰን ቸግሯል። ካናዳ ወይ አሜን። ሁለቱም ቪዛ አለ። ሁለቱም ጋር መሄድ ይችላል። ምን ይችላል? ድምጽ ሰምቼ እነግርሃለሁ። እንዴት ነህ? ፈገግታ ደስ ይላል። ሰላም ነው። እንዴት ነህ? እግዚአብሔር ይመስገን። የት ነው የምትሄዱት? አይ እኔ አሜሪካና ካናዳ ከቪዛ አለኝ ለልጆቼ አመልክቻለሁ። እሺ ባለቤትስ? እሺ አንጣው ፓስፖርቱን ይዛቸዋል። ባለቤቴ መስክራችሁ ትሄዳላችሁ? እሺ ለባለቤቴ አልፈቀዱላትም እኮ አሁን ይፈቅዳሉ። አሜን። እንዴ ለነሱ ገና ፕሮሰስ ላይ ነኝ ያለሁት። ፕሮሰስ ላይ እነሱም ፕሮሰስ ላይ ነው። አዎ ጠቅላላ እኮ ይሄዳሉ። አሜን አሜን። ሲጸልይልህ ዝም ብሎ አይደለም። ትክክል። ማለት ዝም ብዬ አይደለም መጸልየው በመሪት ነው መጸልየው። እንዳጋጣሚ ሆኖ ደግሞ ትላንትና ለኔም አሜን። ፕሮግራሙ ግን የቆየ የተዘጋጀ ነው። ጠቅላለ ከሚስት ከልጅ ጋር ነው የምትሄዱት? አሜን። አይ አሁን ፕሮሰስ ያረጋ ለሷ አገልግለዋል። ለነሱ ገና መልስ አልሰማም። እኔ ደግሞ ለሁሉም ልጸልያ። አሜን። ሁላችሁም በፍጥነት እንድትሄዱ ልጸልያ። ራዲና ዘታካያ በጌታ በአ ሌቮ ነው። ማሚ መታዛ ትዝናናለች። አሜን። እንዴ አሜን አሜን። ይሁንልን። ምን ነው? አሜን። በኢየሱስም አሜን። ቢያንስ ዘይዳሹ ተዝናኑ ኢትዮጵያ ስሺ። አሜን። ኢየሱስ ጌታ መስክሬ ስትጂ ስላየውሽ ነው። ለዛ ነው መጀመሪያ ልጅ ማን አለ ልጅ ውጭ አለ ያልኩሽ። ሶ እሱ ከዛ ነው የመጣው ማለት ነው። እዛ ነው ያለው። ስለዚህ እሱ እዛ ነው ያለው። ማሚዬ አንቺም ስቴጅ ስትዝናኛ ያለው እግዚአብሔር አጨንጋፊው መንፈስ መጥቻለሁ አለ። አሜን። ራባዲካ ታላፌና ሞሳ ጂሰስ ከህይወቷ ላይ ከዘመኗ ላይ ማንኛውም የጨለማ ኃይል የተመታ ይሁን። በኢየሱስም መፈታት ይሁን። በኢየሱስም ይፈታ። አሜን። በኢየሱስም እንዳይሳካላት በበቀል የወጣ የሚማማልባት የአጋንንት ኃይል በኢየሱስም አዛለው ከዚህ ሰከንድ ጀምሮ ጂሰስ ይመታ። በኢየሱስ ይመታ። አሜን። ሚታገላችሁን ወደቀ። አሜን። ድራይቨር ገታቃል? ድራይቨር ነው እዛ ኦቨር ነው መስራው። አይ እዚህ ነኝ። እዚህ ራሱ ድራይቭ ታረጋል? አሁን ለምን ሙሉ ለሙሉ እንካ እዛም በኢንተርናሽናል ንዳ። አሜን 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 አሜን። ማለት ድራይቨር እንደሆነ ነው ከነገርኩት የሚያመጣለትን ደሞ የሚከለክለው የለም። ማለት የራስን ነው። እሺ እሺ። በዛ ይደ ደሞ ብዙ መኪኖች ተሰበስብና ለሰራተኞች ትሰጣለህ። አሜን አሜን። እና ሰራተኞቹ ካንተ እየወሰዱ ነው ኡበር የሚሰሩት። አሜን አሜን። ወይኔ ወይኔ። አሜን አሜን። ዋጋ የከፈልክባቸውን ዘመናቶች ሁሉ ቆጥሬ ካሳን አደርግልሃለሁ። አሜን። ታሪክን እቀይራለሁ። አሜን። ዱባይ ላይ የተንጣለለ ቤት ሲኖርህ አያለሁ። አሜን። ለምን እንደሚኖር ታውቃለህ? እዛ እግዚአብሔር ለአንተ መስራት የሚፈልገው ነገር ስላለ ዱባይ። አሜን አሜን አሜን። እዛ ኪዳን አለው እግዚአብሔር። አሜን። እዛ የሆነ ነገር አለው። አሜን። ግን ለመዝናኛ ነው የምትሄድበት። አሜን። ምን ነው ደስ ብሎኛል። እግዚአብሔር ለቤተሰባችሁ መፈታትን አደረገ። ማንኛውም የጨለማ ኃይል ተመታ። አሜን። እንዴት ነሽ እናቴ? እግዚአብሔር ይመስገን። እሱ ምንሽ ነው? ባለቤቴ ጣጣጊ እናቴ። አሜን። ይሳካል። እሺ። አሜን። የሆነ በጣም የሚሟገት መንፈስ ነው ያለው። ይሄ በዚህ ብቻ አይደለም፣ በልጆችም በልጅም ኬዝ በልጅም ጉዳይ ፋይት የሚያደርግ መንፈስ አለ። እግዚአብሔር አምላክ ሲመታልሽ ነው ያየሁት። አሜን። የብዙ ልጆች እናት ትሆኛለሽ። አሜን። ምን ታመጫለሽ እንዴ? እኔ አንዴ ያገለገልኩ አረ ፕሮፌት አዘግተናል አለችኝ።
ከባልና ሚስት ናራ አባ ዘክተና ላንውልድም አሳስረናን ላለች መዳን ያለምን አገበው ፈታፈታ አርጎ ያስረግዛል ይናገረኝ ወለዱ ሚገርም ልጅ ከዛስ ልጁ ቶፕ ተማራዩንም የቤታቸው ጭንቅላቱ ከባድ በቃ ቶፕ ሆኖ ቤት ውስጥ እሱ ነው የሚያስጠናቸው ቤተሰቦቻቸው እና ብታኮርፊም ይሆናል እሺ አንተ አትፈልግም እኔ ፈልጋለሁ ሆነ አሜን በዚህ ፓስፖርት ላይ ጸለይኩ እንዴ ተሰብስባችሁ መስክራችሁ ትሄዳላችሁ በኢየሱስ ስም ጸለይኩ ማሚዬ ተዝናንተሽ መምጣት አትፈልጊም ፈልጋለሁ እግዚአብሔር ያሳካልሽ አሜን መንገድሽን ያቀናዋል አሜን እስከዛሬ ድረስ የጠበቅኩሽ እኔ እግዚአብሔር አልተውሽም አሜን የልጅነትሽ አምላክ ታሪክሽን ቀይራለሁ አሜን መፈታት ሆነ በኢየሱስ ስም ጸለይኩ አሜን የብዙ ሰው ስም ሲያወጣ የሺ ወርቅ ይላል አይደል? አሜን። አሜን። የሺ ወርቅ። አሜን። እግዚአብሔር ታሪክሽን ሁሉ ቀየረው። አሜን። የብዙዎች ነሽ። አሜን። የሺዎች ነሽ። አሜን። አሜን። ኢየሱስ ማን ነው? ወይ የትፈልጋለህ አንተ? እግዚአብሔር ያለበት እግዚአብሔር ያለበት ኮንፊውዝ ዶናህል አንተ ሞሰን ቸግሯል ካናዳ ወይ ሁለቱም ቪዛ አለ? አዎ ሁለቱም ጋር መሄድ ይችላል መኖር ይችላል ብለስ ደና አንተ ኢየሱስ ጌታ እጸልይልሃለሁ ድምጽ ሰምቼ እነግርሃለሁ በኢየሱስ ስም ታምራት ሆነ በነገራችሁ ሁሉ ላይ መፈታት ሆነ እናቴ አንቺ ምን ትፈልጋለሽ? አይ ካናዳል ፈልግም ቪዛውን ነው ፈልግ። ለምን? ካላ የት ነው የምትፈልጊው ቪዛውን? አሜሪካ? አዎ። ከዛ ነው የከለከሉ? አ? በዛ ነው የከለከሉ? ቪዛ ስለሌለኝ ነው የከለከሉ። አ ቪዛዎቹን ነው የምትፈልጊው? አይ የካናዳን ቪዛ ነው የምፈልገው እንጂ አሜሪካ ነው የምፈልገው። አትፈልጊ? አሃ ሜድ የምትፈልጊው ነው? እሱስ እሱ ደሞ ኮንቪንስ ዶኗል። ለቤታችሁ አቤኒዘር ሆኗል እሺ አቤኒዘር ቴንክ ዩ ኢየሱስ ጌታ አሜን አሜን ተባረኩ ጸልይላችሁ ደስ ስትሉ አጨብጭቡላችሁ ድራይቨር ገታቃል ድራይቨር ነው እዛው ወር ነው መስራው አይዚሪ እዚህ ራሱ ድራይቭ ታረጋል አሁን ለምን እንካ እዛም በኢንተርናሽናል ንዳ አሜን ማለት ድራይቨር እንደሆነ ነው ከነገርኩት የሚያመጣለትን ደግሞ የሚከለክሎ የለም የት ነው ትሄዱት አይ እኔ አሜሪካ እና ካናዳ ከቪዛ አለኝ ባለቤቴ አልፈቀደላትም እኮ አሁን ይፈቅዳሉ አሜን ጠቅላላ እኮ ይሄዳሉ አሜን ማለት ዝም ብዬ አይደለም መጸልየው በመሪት ነው መጸልየው ማሚዬ አንቺም ስቴጅ ስትዝናኛ ያለው አሜን እግዚአብሔር አጨንጋፊው መንፈስ መጥቻለሁ አለ አሜን ኮንፊውዝ ዶናህል አንተ ሞሰን ቸግሯል ካናዳ ወይ ሁለቱም ቪዛ አለ ሁለቱም ጋር መሄድ ይችላል ነው ምን ይችላል ድምጽ ሰምቼ እነግርሃለሁ